አቤት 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 ከፍ ስሪ ታዲያ ምንድን ነው እንዴ ተደነሰ በቃ አቤት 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 ደስ ይላል የኛ በቃ ረረስ ተመቸኝ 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 ወላ ቀን ወለሽ ነኝ ወለሽ ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ ለቴዲ አፍሮ ግጥም ሰርተህለታል መሰለኝ አው ከሱ ጋር ለመስራት አው ምንድነው የሚለው አይ ያልተነካ ነው እሱ ምስጥር ነው ይቀመጥና ስራው ተሰርቶ ሲወጣል ነስከ የተወሰነ ቀብድ ንገረን አይ አይወራ እና የኔ አሁን የሚሰራው ሳሞኑ የሚወጣው ስራ አለ በሁለት ወር ውስጥ ላሽ ላሽ በል በሶስት ብር ባስት ብር ሶስት ፍየል ገዛለው ትላለ ማን ማን ላሽ ላሽ በል እንደዚህ አይነት ነገር አለ እና ኮበለለች አሉ ብለውም አለ እሱን ነገር የተሰራ ነው አለው እሺ አብርሽ በቀጣይ እንግዲህ አንድ ላይ ለመስራት እናስባለን ብለሃል ያው እሱ እንግዲህ የኮሜዲ ችሎታ ስላለው በኮሜዲነቱ አብረን እንሰራለን በያስብ ያለው ምክንያቱም ያው እንዳየው በሳቅ የሚያርፍ ነከንክ ሰው ነውና ናዚ ና ናዚ ብሏል ይተለ ምን ይዞ ታንክ ይዞ ታንክ ታቀርብና ይሄ አፈሙዝ እንዲዞራል እንዳይዞር ደም አፈሙዝ አትታቃል ታቃል ሄሌ የፍቅር ጎልሽውንም ሀገሬ ትንቻች ያሰብኩሽ ነው ሶልተ ለኔ ሷ ገዴ ገዴ የድሌ መንከኛ የነኩብኝ እንደው እንደው ከከለኛ ኡላላ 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 ኡ ያይ ምን ነው ምንና እሺ ምን ላገኝ ይፈልክስ ነው ተረት ልንገር እሺ ተረት የመሰረት ማለት መሰረት ማናት? የመሰረት ዮኒ መሰረት ማናት? የመሰረት መሰረት ማናት? የመሰረት ማናት መሰረት? ዮኒ መሰረት ማናት? መሰረት ማናት? ዮኒ መሰረት ማናት? ወደ ኢግሬሽን ዋት በሉ ግሪ አውሮፕላን ያክርን ነው ልደቷ ነው ዛሬ ፍቅር ከዚህ ቀደም ብዙ አንገላቶኛል ዛሬ ምን ላይ ነው ምንድን ይሻለኛል ሳወጣና ሳውን ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ልቤ ካንድም ሁለት ሶስቴ ፍቅር ደርሶብኛል Head down in. Christian! Mendin no! What? Mendin no! Dami are gonna mendin tato! Christian, I'm down! Christian! I'm down, Christian! Mendin no! Dami! You guys gonna mendin tato! Bira mendin tato! ታቃላ ማለት አንተ ከትዬ ጋህን ነው ድረስ እንጂ ልጋባለሽ የምን በዛማ ኮይ ነው እነቱም ይጋልሽ ማለት እና ቢልጋ እንጂ
አሁን ነይ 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 ጋለብራሽ ነይ ነይ ናተክ መተከበት የናስ ጋር እንግዲህ ቀስ ያለም በጣም አቡ አፍት ነው እንዴ? ለምርሽ ግን ቻላፊላ? ቲ አፍት ነው። አጃማን አንተ ምን አይነት ደደብ ነው? ምን አይነት ይው ማይ ደንደ ደረሰ? ይሄ እንግዲህ በትምህርት ቤት የተዘጋጀ ክሬዚ ዴይ ነው። እየጨፈሩ ነው እንግዲህ እንደ እብድ ለብሰው ውይ አረ ወዴት ያመራን ነው ምን አይነት ባል ነው አሁን ይሄ በስማ